የወገን ደምዳ በዘመነ ኦሪት የተጠነሰሰው ጠላትነት ግፋትና መጻው ዘመን የወለደው ዘመን ያሳደገው ያ ጊዜ ያ ወቅት የጥንቱ ያለፈው ወንድም በወንድሙ የተነሳበት ጥላቻ በሰው ልብ የነገሰበት በዛ በዛ ዘመን የቃይን ልቡ ቂም ባረገዘበት በአቤል ሕይወት ላይ ሞት ባሰበበት በፈረደበት በምድረ በዳ ላይ ደም በጮኸበት በቃይንም ድርጊት ጌታ አዝኖበት ወንድም ሄታለ በጠየቀበት አላየሁም ብሎ መልስ የሰጠበት የሚያይ የሚመልስ አምላክ መሆኑን ሕግ ያላወቀበት በዛ ምድረ በዳ ያ ዘመን ያ ዘመን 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 ወልዶ እያደገ መጥቶ እየሰፋ ሄዶ የተከፈለውን ያንን ክብር ሕይወት ረስቶ ስለ ፍቅር የፈሰሰው እንደም ትልቁን መስዋዕት እሱ ሞቶኛን ያኖረበት ፍቅርን ያሳየበት እሱ ተዘንግቶ ቂም ቂምን አርግዞ ቂም እየወለደ ስር እየሰደደ ዛሬም ላይ አልቀረም ጥንስሱ ወንድም በወንድሙ ሾተል እያነሱ እየተራረዱ እየተጫረሱ በአዳኝ ወጥመድ ውስጥ ተይዘው ጭው ባለ በረሃ ተግዘው ስንቶች ወጥተው ቀሩ በአውሬ ተበልተው በማዕበል አልቀው በጨካኞች ታርደው ለባርነት ቀንበር ለጨረታ ቀርበው እንደ ሸቀት ተሽጠው አፋቸውን ታስረው በውሃ ጥም በረሃብ ተጎርተው ስቃይ መከራውን ተቋቁመው የጨካኞች በትር ስለት ችለው ለጥይት ተዳርገው ቀሩ አሸልበው ይህን ሁሉ ታዲያ እኛ እንዳየነው እኛ እንደሰማነው ጌታም እኮ ያ ያለ ልብ ይበል ልብ ያለው ይስማ ጆሮ ያለው ካላስተዋሉ ግን የንጹሐን እንደም ባፈሰስበቱ በዛ ምድረ በዳ አለ የሚከፍሉት የወገን ደምዳ።